ሰላም ጤና ይስጥልኝ ተመልካቾች፣ እንደምሰነበታችሁም ሳየኔ ዛሬን በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ የቡላ ፍርፍር በቤቴ እኔ በቤቴ እንዴት እንደማዘጋጅ ላሳያችሁ መጥቻለሁ። በቅድሚያ ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ የኢትዮላል ቤተሰብ ሁኑ። የተለያዩ የሰራኋቸው ቪዲዮዎች አሉ፣ እነሱንም እዩዋቸው። አሁን ወደ ስራው እንሄዳለን። እዚህ የሚያስፈልጉኝ ነገሮች አቀራርቤያለሁ። የተነጠረ ዘይት አለ፣ ቅቤ ለምኔ፣ እሱም ቪዲዮ አለኝ። ጨው አቅርቤ ያለው፣ ሽንኩርት ደቆ የተከተፈ፣ ቲማቲም፣ ይሄ ሚጥሚጣና ኮረሪማ ነው፣ የቡላ ዱቄት፣ እንቁላል፣ ሁለት እንቁላል አድርጌ ያለው። በአዋዜ ነው የምሰራው፣ አዋዜም አቅርቤ ያለው። ቃሪያ አለኝ። ያው የምጨምራቸውን ነገሮች እያንዳንዱን እየጨመርኩ ነግራችኋለሁ። እዚህ ላይ መጥበሻ አቅርቤ ያለሁኝ፣ ጥጃ አለው ማለት ነው። ሲግልልኝ ሽንኩርቱን አደርግና ሽንኩርቱን እያቁላለሁ እያንዳንዱን ተራ በተራ እየጨመርን አብረን እንቆያለን። አሁን ሽንኩርቴን ቀይ ሽንኩርት ድቅቅ ብሎ የተከተፈ ነው። የሚያስፈልገኝን ያክል አንድ ራስ ነው ያደረግኩበት። ያው እንደምናደርገው እንደ መጠናችን ይወሰናል። የምንጨማምራቸው ነገሮች የመብዛቱ የማነሱ ነገር እንደ ቤተሰባችን እንደምንፈልገው መጠን ይወሰናል ማለት ነው። ሽንኩርቱ በዚህ መልኩ እንደዚህ በስሏል። አሁን ደግሞ ቲማቲም ነው፣ ፍሬሽ ቲማቲም እሱም ደቀቅ ብሎ የተከተፈ ነው። እሱን ነው የጨመርኩት። ቲማቲሙ ከበሰለልኝ በኋላ የምጨምረውን ቀጥ እየጨምራለሁ ማለት ነው። እስካሁን ዘይት አላደረግኩም፣ እንዲሁ ነው እያበሰልኩት ያለሁት። ምክንያቱም ዘይቱ ይሄ ነጭ ሽንኩርት ነው፣ ድቅቅ ብሎ የተፈጨ ነጭ ሽንኩርት። ያው ዘይቱ ቅቤ ለሚኔ፣ ቅቤ ለሚኔ የሚል ቪዲዮ አለኝ። በቅመም የተዘጋጀ ስለሆነ እንዳይ ማብሰል አልፈለግኩም መጀመሪያ ሽንኩርቱ ጋር እንደዚህ ከበሰለ በኋላ አደረግኩት። ከዚህ በኋላ ሌሎችን የምጨማምራቸውን ነገሮች ቶሎ ቶሎ ነው የምጨምራቸው፣ ምክንያቱም ሽንኩርቱና ቲማቲሙ በደንብ በስሏል። ውሃውን ጭርስ እስከሚያደርግ ድረስ ነው ያበሰልኩት። አሁን ይሄ እንደዚህ ከበሰለልኝ በኋላ ከዚህ በኋላ አዋዜውን አደርጋለሁ። አዋዜ ከሌላችሁ በበርበሬ መጠቀም ትችላላችሁ። እኔ አዋዜ ስላለኝ በአዋዜ ሰርቸዋለሁ። ቆንጆ ነው፣ በጣም ነው የሚጥመው። በበርበሬም ሰርቻ አውቃለሁ። ያው ነው፣ ልዩነት የለውም። ጣዕሙ ልዩነት የለውም። ልዩነቱ ምንድን ነው? ይሄ አዋዜው የተለያዩ ቅመማ ቅመሞች ተጨምሮ የተዘጋጀ ነው። ብዙ አያቃጥልም። ፍሬ ወጥቶ የተዘጋጀ የአዋዜ በርበሬ ስለሆነ ብዙ አያቃጥልም። ሚጥሚጣና ኮረሪማ ነው አድርጌበታለሁ። መጠኑን እናንተ በዛ ማድረግ ትችላላችሁ፣ ሚጥሚጣውን ትንሽ እንዲያቃጥል ከፈለጋችሁ። ነገር ግን እኔ አንድ የሻይ ማንኪያን ያደረግኩበት ኮረሪማም እንደዛው ማለት ነው። እነዚህን እንደዚህ ካቁላለሁ በኋላ እንቁላል፣ ሁለት እንቁላል አድርጌበታለሁ። እንቁላል አለማድረግም ትችላላችሁ ካልፈለጋችሁት። እንቁላል ለማይፈልግ ሰው እንዲሁ በርበሬውን፣ አዋዜውን ካቁላላችሁ በኋላ ሽንኩርቱን፣ ቲማቲሙን፣ የቡላውን ዱቄት አድርጋችሁ ማሸት ትችላላችሁ። እኔ ግን በእንቁላል በጣም ነው የምወደው፣ ጾም ካልሆነ በስተቀር እንቁላል እንደዚህ ከእንቁላል ጋር ሲሰራ በጣም ስለምወደው ነው እንቁላል የጨመርኩበት። ሁለት እንቁላል ነው ያደረግኩት። ይሄኛው በደንብ ፍርፍር እስከሚል ድረስ እንግዲህ እንደዚህ ፈርፍሬዋለሁ። ከዚህ በኋላ አዋዜ ቢያንሰን ያነሰ ቢመስለን፣ እኔ አዋዜ ስለሆነ የምጠቀመው ያነሰ ቢመስለኝም እንደዚሁ ለማሳየት ነው። በላዩ ላይ መጨመር እችላለሁ፣ እንቁላሉን እየፈረፈርኩ በላዩ ላይ መጨመር እችላለሁ። እናንተም በርበሬ ያነሰ ከመሰላችሁ ብታደርጉት ምንም ለውጥ የሚያመጣ አይመስለኝም። ነገር ግን ይሄ ያው አዋዜው ብዙ ስለማያስቸግር ነው። አሁን የቡላውን ዱቄት አድርጌዋለሁ። 8 የሾርባ ማንኪያ የቡላ ዱቄት ነው የተጠቀምኩት እኔ። ይሄኛውም በደንብ እስከሚዋሃድልን ድረስ ድርቅ ካለባችሁ፣ እንቁላል ካልተጠቀማችሁ በርበሬውንና ሽንኩርቱን ቁሌቱን ስታቁላሉ ትንሽ ውሃ፣ የሞቀ ውሃ አድርጋችሁ በዛ ላይ የቡላውን ዱቄት ቡላውን ማድረግ ትችላላችሁ። እኔ ግን እንቁላል ስላለው በእንቁላሉ በበርበሬውና በአዋዜውና በሽንኩርቱ ቁሌት አብሬ እሽት እያደረግኩት ነው። ውሃ አላደረግኩም መጀመሪያ። ነገር ግን እንዳልኳችሁ ውሃ ሙቀዋ ትንሽ ጠባ አድርጋችሁ በዛ ላይ ቡላውን መጨመር ትችላላችሁ ማለት ነው። ይህን እስከሚዋሃድልኝ ድረስ በደንብ እንደዚህ አዋህደዋለሁ። እንደምታዩት ፍርፍር እያደረግን ከቁሌታችን ጋር እንዲዋሃድ እናደርገዋለን። በዚህ መልኩ
በማማሰያችን ያደረግን ማለት ነው። እንደዚህ ካደረግን በኋላ ውሃ በጎን እያፈላሁ ነው። እኔ ስቶቭ ላይ ጥጃለሁ። የሞቀውን ውሃ እንደዚህ ጠብ እያደረግን እናበስለዋለን። በደንብ መብሰል ይኖርበታል። እስከሚበስልልን ድረስ ውሃውን ጠብ እያደረግን እያገላበጥ ማብሰል ይኖርብናል በተደጋጋሚ። ይሄ አንዴ ነው ለእናንተ ያሳየኋችሁ። ነገር ግን እኔ ሶስቴ ነው ያደረግኩበት። ከዚህ በኋላ ሁለቴ ያደርግበታለሁ። እንደዚህ ፍርፍር እያደረግን ይኸው እየበሰለ ነው። እንደነገርኳችሁ ሁለቴ አድርጌበታለሁ። ከእናንተ ካያችሁት በኋላ ሁለቴ ሶስቴ ማለት ነው ውሃ እያደረግኩ ያበሰልኩት። ያው ቪዲዮ እንዳይረዝምባችሁ ብዬ ነው ቆርጬ ያመጣሁት። ይኸው እንደምታይ ፍርፍር እስከሚል ድረስ የውሃ ነገሩ ውሃ እያደረግን ያበሰል ነው። ውሃው እስከሚጠፋ በደንብ እስከሚፈረፈር ድረስ እንደዚህ ማገላበጥ ይኖርብናል። ያገላበጥን ማብሰል ይኖርብናል። እሳቱን ቀነስ አድርገን፣ ኃይለኛ እሳት ላይ ከሆነ ሊቃጠልብን ይችላል፣ ነገር ግን ሊያርብን ይችላል ማለት ነው። እሳቱን ቀነስ አድርገን ልክ እንደዚህ እጃችን ሳናቆም እያገላበጥን እያማሰን ፍርፍር እስከሚልልን ድረስ በደንብ መፈርፈር ይኖርብናል። በጣም ነው የሚጥመው። ቆንጆ አሰራር ነው። ቅቤ መጨመር የሚፈልግ ቅቤ መጨመር ትችላላችሁ። እኔ ቅቤ ብዙ ተጠቃሚ አይደለሁም። በዚህኛው በተነጠረው ዘይት በጣም ስለምንወደው በእሱ ነው የሰራሁት። ነገር ግን ቅቤ መጠቀም ለምትፈልጉ ቅቤ አድርጉበት፣ ቆንጆ ነው። ይኸው አሁን እንግዲህ ወደ መጨረሻው እየሄደ ነው። እንደምታዩት ፍርፍር ብሏል፣ ያምራል፣ ላይንም ቆንጆ ነው። ሞክሩት፣ ትወዱታላችሁ። በእርግጠኝነት ትወዱታላችሁ፣ ያደረግኳቸውን ግብአቶቹን ተጠቅማችሁ። አሁን ጨርሻለሁ። ጨውን ነው የማስተካክለው፣ መጨረሻ ላይ ነው ጨው የምጨምረው። ጨውን የሚያስፈልገንን ያክል እየቀመስን አዋዜም ላይ ትንሽ ስላለው በዚህ መልኩ ጨርሻለሁ። ይኸው እንደምታዩ ፍርፍር ብሏል፣ ቆንጆ ሆኗል። እሳቴን አጠፋፋ እና ቃሪያን አድርጌ ወደ ገበታ ላይ አቅርቤ አሳያችኋለሁ ማለት ነው። ለአይናችንም ያምራል፣ ቃሪያውም ለአይንም ያምራል። ስንመገበውም ጣዕሙን ቆንጆ ነው። ለጤናም ቃሪያ ጥሩ ነው። ይኸው እንደምታዩት ያምራል በጣም። አሁን ገበታ ላይ አድርጌ ያመጣዋለሁ። ለቻናል አዲስ የሆናችሁ ያው ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ስራዎችን ለምታዩ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት ላይክ ማድረጋችሁን አትርሱ። እናንተ ላይክ ስታደርጉ ለተለያዩ ሰዎች የመድረስ እድል ይኖረዋል። ሸር ለምታደርጉልኝም አመሰግናለሁ። አሁንም ይህን ስራ ከወደዳችሁ ሸር አድርጉት። ይሄን ይመስላል። ይሄው እንደምታዩት እንደዚህ አቅርቤዋለሁ። በጣም ቆንጆ ነው። ወደነው ነው የተመገብነው። ሞክሩት፣ በእርግጠኝነት ትወዱታላችሁ። ጤናማ ነው። ቡላ እንግዲህ ለጤና የተነገረለት ነው። ቆንጆ ባህላዊ ምግባችን ነው። እንደዚህ በተለያየ መልኩ እያደረግን ስንመገበው ደግሞ ቆንጆ ነው። እንግዲህ እኔ ቀምሰዋለሁ። የዛሬው ስራ ይሄን ይመስላል። ያ ስራዬን እንግዲህ ከወደዳችሁት ላይክ ማድረግ አትርሱ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። በጣም ቆንጆ ነው፣ ይጥማል። ወደነው ነው የተመገብነው። ትወዱታላችሁ፣ ሞክሩት። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት የእግዚአብሔር ጥበቃ ይልን። ህዝባችን በተለያየ ዓለም ላይ ያለውን ሁሉ ችግር የምንሰማውን የምናየውን እግዚአብሔር እሱ ያቀልልን። ያው ሁሉም ሰው ሀሳብ ላይ ነው ያለውና እግዚአብሔር ሀሳባችን ያቀልልን፣ ህዝባችን ይጠብቅልን። በሌላ ስራ ስለምንገናኝ ሰላም ሁኑልኝ ባይ